የማራክ ለልገንዘብሮ በቻናል 1 ፕሮግራም ለደሴ ከተማ አስተዳደር 4.7 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ አደረገ። የደሴ ከተማ ገንዘብ መምሪያ ኃላፊ ግርማ አሸቱ ከተማ አስተዳደሩ በጦርነቱ ምክንያት ከፍተኛ ጉዳት አስተናግዶ እንደነበረ ገልጸው የክልሉ ገንዘብሮ የወንበርና ሌሎች ቁሳቁሶችን ያካተተ ድጋፍ ማድረጉን ተናግረዋል። በጦርነቱ የተጎዳ አካባቢ የክልላችን ገንዘብሮ ከቻናል 1 በተገኘ የገንዘብ ድጋፍ በልዩ ሁኔታ ሲንቀሳቀስ ቆርማን ገንዘብ በማፈላለግ ማለት ነው። እኛም አጠቃላይ ጉዳታችንን መጠን ለክልሉ አሳውቀን ነበር። እነዚህ ወንበሮች የምታዩዋቸው አሉ። ጠረጴዛ አለ፣ ሸልፍ አለ፣ ጄኔሬተር አለ፣ ለሁሉም ደግሞ ካዝና አለ። እዚህ ያለው ካዝና ለሁሉም ክፍለ ከተማ ቀርሞ እንዲገባ አድርገናል። ከመጓጓዣ አንጻር ችግር እንዳይፈጠር ብለን ማለት ነው። ስለዚህ የገንዘብ ቢሮአችን የደሴ ከተማን ፋይናንስ ተቋማት ለመደገፍ ያደረገውን ጥረት በትልቅ ማመስገን እንፈልጋለን ማለት ነው። ድጋፉ 4.7 ሚሊዮን ብር እንደሚያወጣ የገለጹት ኃላፊው ለሁሉም ክፍለ ከተሞች የገንዘብ መምሪያ ተቋማት መከፋፈላቸውን ጠቅሰዋል። ድጋፍ ለማድረግ ክልሉ በሰጠን ገንዘብ 4.7 ሚሊዮን ብር በላይ ለሁሉም ፋይናንስ ተቋማት ነው። ልዩ ትኩረት ደግሞ ለክፍለ ከተሞች ያደረገ። ከዚህ በፊትም የነበረው የማቴሪያል ጉርለት አለ። አሁን ደግሞ ያ የጦርነቱ ሁኔታ ሲጨመርበት ትልቅ ጉርለት ስለሆነ ወደታች ያለው አቴንሽናችንን ወደታች ወደ ክፍለ ከተሞች አርገን እኩል አይነት ክፍፍል አድርገናል ማለት ነው። የአሁኑ ድጋፍ ለሰራተኛው ምቹ ሁኔታን ይፈጥራል ያሉት አቶ ግርማ ይህም የተሻለ አገልግሎት ለመስጠት እንዲቻል ለማድረግ እንደሚያግዝም ተናግረዋል። ሰራተኛችን ያገልጋይነት መንፈስ ተያይዞ ወደ ስራ እንዲገባ የሚያደርግልን አንዱ ምቹ የስራ ኢንቫይሮንመንት መፍጠር ነው። አጠቃላይ ከሀገርም እንደ ከተማችንም እየሰራንበት ያለው ማለት ነው። ለዛ ደግሞ ከልማቱ ቀንሰን እኛ እንደዛ አይነት ለክዠሪስ ነው የሚመስለው ባሁኑ ነባራዊ ሁኔታችን ማለት ነው። ስለዚህ እንደዛ አይነት ድጋፎች ሲመጡ ግን ለሰራተኛችን ይበልጥኑ ሞራል የሚያነሳሳ የበለጠ ወደ ስራ የሚያስገባ አሁን የተጀመረው የከተማ ልማታችንን ለማፋጠን ገንዘብ መምሪያው የሚያደርገው ጥረት ይታወቃል። አሁን የበለጠ ደግሞ ሞቲቬሽን ውስጥ ገብቶ ሰራተኛችን ወደ ስራ የሚያስገባ ነው ማለት ነው።